ሄሪነ ማዲ ዘፈን አልኪዳር አንድ ወንድማችንን ሰርፕራይዝ አርጓለ። እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን ሰላም ነው። ወይኒ በጣም ነው ሽማ መሰግነው ስለደወልሽ። እኔ በጣም ነው ማከብርሽ። እግዚአብሔር ይስጥልኝ ስለደወልሽ። አሜን። መልካም ልደት ይሁንልሽ። ተመሳሳይ አስቴር አወቀም ደሞ ሰርፕራይዝ አደርጋለች። አስቴር አወቂ ዘ ሌጀንድ ከለኝ ማካበ ጀረጋ What's up my family? ዛሬም ባበደ ቪዲዮዎች ተመልሰን መጥተናል። አይ ዶንት ቢሊቭ ኢት። እንዴት ይዟችኋል ብርዱ? ያው እኔ ለእናንተ ብዬ በሳግፉት ብዬ ተፍርግፍ ብዬ የቀመቀን ቪዲዮ እየለቀኩላችሁ ነው። እናንተም ደግሞ ለእኔ ብላችሁ ግሩፕ ላይ ምናምን ቪዲዮን ሼር አድርጉ። ስፔሻሊ ፌስቡክ እና ዋትሳፕ ግሩፕ ላይ ያላችሁ ሰዎች ቪዲዮን ሼር በማድረግ ፈታ ማለት ለሚፈልጉ ሰዎች በደንብ ላኩላቸው። በዛሬም ቪዲዮችን ሶሻል ሚዲያ ላይ አነጋጋሪ የሆኑ ቪዲዮዎች እንደተጠበቁ ናቸው። እንዲሁም ፈታ ዘና ያሉ ቪዲዮዎች ተዘጋጅተዋል። 10-10 ሺህ በጨመረ ቁጥር ጊቪያዊ አለ ብለናል። ለሁሉም ዩቱበሮች ይሆናሉ ብዬ ማስበውን ጊቪያዊ ይሰጣለሁ። ቀጣይ ቪዲዮ ላይ ምን እንደሆነ አሳያቸዋለሁ። ኢትዮጵያ ውስጥ ያላችሁም ከኢትዮጵያ ውጭም ላላችሁ ይላክላቸዋል። ስለዚህ ከእናንተ የሚጠበቀው ምንድነው? ቻናላችን ሰብስክራይብ ማድረግ እንዳይረሱ። የዛሬ ቪዲዮችን ከመጀመራችሁ በፊት ለዚህ ቻናል አዲስ የሆናችሁ ወይም ደግሞ ይህ ቪዲዮ ለመጀመሪያ ጊዜ የምታዩ ሰዎች ሰብስክራይብ በማድረግ ይህን ፈታ ዘና ያለ ቤተሰብ መቀላቀል ይችላሉ። እንዲሁም ቪዲዮ ላይክ ማድረጉ እንዳትረሱ። እኔ እንደዚህ ፊት ለፊት ኢሞሽናል አልሆነም። ኧረ በስመ አብ! የሚገርም ግኝት ነው። ይህ መብራት የሰራው ሰው ብቻ ይፈለጋል። ሚዲያ ላይ መታወቅ አለበት። የሚገርም ሰራተኛ ነው። የሚገርም መብራት አይደለም። በፊት መብራት ሲያጠፉብን ነበር የምናውቀው። አሁን በመብራት ምክንያት በመብራት በኩል አንድ ላይ እየላኩልን ውሃ እዚህ ጋር እንግዲህ ዋና መብራት አንድ ላይ ሲሄዱ ሀው በጣም እኮ ሴንሲቲቭ ነገር ነው። የምሬን እኮ ነው። አናሲው ግን በጣም ትለያለ። የምሬን ነው። በምን ተመርቆ ነው በዝምድና የሚሰራ ስራው ነበር። ዮናታን በረከት 4/86 አረ ናይ ናይ ብርቱካናሉ ሸጋ የምትመጠጥ አልናር ፈደካ Oh my god. But I'm dead. ከኔ ከንፍሽ ምን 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 እንደው ቃላት አለን ዝም ማለት ነው እንጂ ውርዱን በመተማመን አዳቤሎሽና አሁን ያየሽ ንዘለ ቪዲዮ አትይተው። አፍሮም ሁለት አሌክስ አረ አሌ ማየት አለብ። Hey trouble. Try not to smile. Like that? Yeah. When you That feels so good. Yeah. የዚህ ልጅ ቀልድ ወይኔ! አንድ ቀን ሳያስቀኝ ወይኔ! አዶኒ ጁድ ኢሞሽናል ዳሜጅ ኢሞሽናል ዳሜጅ የአስተማሪው ሳክስ ትከራከሩት እያስተማርኩ አይደል? አይ ቸር መንገድ ላይ ስንመጣ 10 ብር አገኘን መንገድ ላይ እና ትልቅ ውሸት መዋሸት የቻለ 10 ብር ውስጥ አተባብለን እየተሻሸ እና እኔ ነኝ ትልቅ ውሸት መዋሸት ነው። በጣም አፈርኩባችሁ። እኔ በእናንተ እድሜ እያለሁ ውሸትን ምን እንደሆነ እንኳን አላውቅም። ገላገላችሁ እሰይ! ተቸራና ምንጭ ቢመችሽ ያጎ ናቲ ሲልቫ ወዲያው ነው የምትሰጪው። ወይዘሪት ወይዘሮ ወይዘሪት ወይዘሪት አላገባሽም? ወይዘሪት እንፈልግ ወይስ አለ አለ? አዎ ስልክ ወስደሻል ማለት ነው። አሁን አንቺ የስነ አእምሮ እንትን ነሽ። ስለ የስነ ልቦና እንትን ነሽ። ጓደኞች ለተጽዕኖ አትፈጥሪ ብትቀድመሽ እያወቅሽበት የሚፈልገውን ታውቂያለሽ? አዎ የሚፈልገውን ታውቂያለሽ። ና ወዲያው ነው የምትሰጪው። ማን ነው ወዲያው? እሺ ወዲያው ትረጃለሽ
መልስ መስጫው ለማለት ፈልጌ ነው። አይ ነዚህ ጨዋታማ እንደጋና ያለው አሁን አሹ አሌክስ ወገግ ሰሞኑን እስቲ ትንሽ ከቤት ወጣ ብዬ ሰፈሩስ ወክላ አርግ ምናምን አየሩም ደስ ይላል ብዬ ወጣው ስወጣ የሆነ የመስራች ካፌ ምናምን ሚል ተከፍቷል ነው ዋው ወራ አሪፍ ካፌ ተከፈተ ምናምን ብዬ ዞር ስል ከካፌው ፊት ለፊት ምስር ብሉ ዳቦ ቤት ይላል ሀረረረ ምን አይነት መገጣጠም ነው ምናምን ብዬ ፈገግ ብዬ አለፍ ከማለቴ የሰው ልጅ በመገብ ብቻ አይኖርም እንጻ መሳሪያ ይላል ዴ ይሄ ነገር ወዴት ወዴት እየሄደ ነው የምስራች ካፌ ምስር ብሉ ዳቦ ቤት ከዛ በኋላ ደግሞ የሰው ልጅ በመገብ ብቻ አይኖርም እንጻ መሳሪያ ምናምን ብዬ ትንሽ ደግሞ አለፍ ብዬ ዞርስ ሁልሽም መጨረሻሽ ወደኔ ነው የሬሳ ሳጥን መሸጫ እንዴ እኔ ፈራው ወደ ቤቴ ተመለስኩኝ እንዴ መልክትም ቆነ ለምን ጽፋቹ ለምን አሰጡንም ታዋ በዚህ ኑሮ ድነፈ እንደገና የጥጃ ካንሰር አጥሩብን እንዴ ሰው ስለዘይት መወደድ ያስብ ወይስ ባነር ይገጣጣመ አይምሮ ይፈንዳ እንዴ እየሳሰብን ወገን አሰባችሁ ታልሰራው ግን ሲገጥም ከምስር ቤት ወደ ዳቦ ቤት ከዳቦ ቤት እንጻፈጻ ትበላለ ትሰራለ ትሞታለ የሰራ አይዲያ እኮ ናሂ አስመላሽ ሁለት አሌክስ ፈገግ ቢዝነስ እሺ አክሽን ሳያዙ ነበር ሳያዙ ሳያዙ ነበር ሳያዙ ከታዙ ብዙ ነው መዘዙ አበታ በታ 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 አስገቡት አስገቡት በርሶ መጀን አባታችን በርሶ መጀን በርሶ መጀን አጀብ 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 አስገቡት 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 ምሻ መሰግናለሁ አባታችን እንትን ፈልጊ ነበር ማለት እኔ አልቻልኩማ ኬሚስትሪ አስተማሪ ሰደበኛል ማትስ አስተማሪ ሰደበኛል የገባው አስተማሪ በመሉ እየሰደበኝ ነው እኔ ደደውኛልና ሁሉንም ትምርት ጎበዝ የሚያስተደግ መተት ፈልጋል መተት ፈልጋል አጀብ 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 ምን ሻተ ማለት ሳምቋይ ምን ሸዚ አስበችታለሽ ችግር የለም አሳስብሽ አዳልሽ ትምርት ጎበዝ እንድትሆኚ ነው ምንም ወይት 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 አቃሉ ልበል ይሄን ድምጽ አቋል ወይ ወይ አቤኔዘር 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 ዋት አቤላ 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 ምን እሺ አት አይ ኖ ዩ ፒስ ኦፍ ሺት ማን ኒገ ማዘር ፋዘር አች ምን እሺ አንተ ዘንድሮም ደደብን እንዴ ዘንድሮም ደደብን እንዴ ያው ነህ እንዴ አንተ ምን እሺ ጥንቆላ ጀመርክ እንዴ አረ ጥንቆላ አስሩተኛ ክፍል ወርቀ አለ ብር እንዴ እናት ምን ላርክ ብራሉ ነጋ ጉድ ሰራኝ እኮ እናት ሸክሸክ አረገኝ እኮ እናት ላይፍ ራሱን እንደምታቃጥ ነው እንግዲህ 365 ዴይስ አረገችኝ እየገለባበጠች በቃ ዝም ብዬ ጥንቆላ ጀመርኩ አክቲቪስት ከመሆን ጠንቋይ ብሆን ይሻለኛል ብዬ ዝም ብዬ ጥንቆላ ጀመርኩ ገግሜ ጀመርኩ የማይመጣ ህዝብ የለም ብሮ የማይመጣ ህዝብ የለም አረ እንደነገርኩሽ ብሮ የማይመጣ አርቲስት የለም ዜንዳያ መጣ ነበር ዜንዳያ አባታችን ብላ መጣ ነበር እኔጋ እሱ ብቻ ነው ይገርም እንትና መጥቶ ነበር ቡዜማን ቡዜማን ሳንቾ ላይ መተት አሰረበ ተገርም ምን ዘፈን ሊሰርቅ እሺ አመድ በዱቄት ይስቃላሉ ቡዜማን ሳንቾ ላይ ግጥምና ዜማውን ሊበላው እኮ ነው በእናት አሁን ደግሞ አልበም እንለቃለን ብለዋል ይሄን ህዝብ የጆሮ ካንሰር ላሲዙት ነው በእናት ደንቆሮ ሊያረጉን ነው አሁን ደግሞ ሳንቾ ደግሞ ይመጣና ቡዜማን ነው መተት የፍቅር መተት መስተፈቀር አሁን በቃ እንደውሻ እስርስሩ ይከተላል ቂጥቂጡ ብቻ የማይመጣ አርቲስት የለም አስጌ መጥቶ ነበር አሁን አስጌ እንዳሾ እሱ ደግሞ እያለቀሰ ይሁን እየሳቀ ግራ ይገባል አባታችን ሰላምት እንዴት ነው ይላል በቃ አጀባጅ አስገያዘው ቁጥቁሪው ለሽ ግሬ ገባል በቃ እየሳቀውን ያለቀሰ ግሬ ገባል ብቻ ግን ምስኪን ነው በጣም የዋህ ነው በጣም የ1200 ብር ጣን ገጨኝ ምን አረጋበታል አሁን ብቻ ይሄንስ ብዝብ እየገግም እየሰከስኩት ነው አሁን ከመንግስት 40 ሚሊዮን ብር ቀበላለ ፕሮፖዛል አስገብቻለሁ ብራንች ልከፍታለሁ አሁን ብራንች መገናኛ ጋር ከዛ 22 ገና ሜክሲኮ ጋር አው ሚገርም ጥንቆላለ ብቻ ሚገርም ቢዝነስ ነው አባቴ ብራንች ከፍቻለሁ ከፈለክ ጆይን አርግኝ ያረዳልሽ እኔ ምን ያቺ ሃይ ስኩል ላይ አጋባታለሁ ስትለኝ ነበረችው አልጅስ ሜሮን አገባት እንዴ ጓደኛዬ ፍቅረኛዬ ትሆናለች ብለህ ያልከኝ የት ናት ባክቶኝ እሷን ተዋት ወድሻለሁ አልኳት ወዳለሁ አለች ግን እንደው እንደም ያላልሽኝ እኔ አብሪ እኮ ነኝ እንዴ እንኪ አልኳት አብሪ እኮ ነኝ እንኪ አልኳት ቆይ እቺ ጨዋታ አመረ ብላ ፍረዳች ብቻ ነው ማለት ምን ስቃለሁ አብሪ እኮ ማለት ምን አልዋት ያያችሁት ያላያችሁ ሰዎች እንድትፈጅስ አረጋቸዋለሁ የሆነ ቪዲዮ ሰርቼ ነበር እዚህ ስክሪን ላይ የምታዩት ቪዲዮ እና ወንድምና እህት ናቸው ወንድምና እህት ናቸው እና እነሱ አረለሉ ለማለት ነው እሺ ታይ ምና ነቆራውን ከባር ነው ኢትዮጵያ አንድ አሌክስ ወይ ጉድ እኛ ለመኖር የትኛው ሰውነታችን ክፍል ነው በጣም አስፈልጊ የሆነው አፍንጫ እንዳትሉኝ ምክንያቱም አፍንጫችን ተቆርጦ 65 አመት መኖር እንችላለን እንጠላችን ቢቆረጥ 60 አመት ያክል ያለ ምንም ችግር መኖር እንችላለን ነገር ግን ከዛ በኋላ ችግር እንደሚያመጣ ሳይንቲስቶች እየተናገሩ ነው አንድ ሴት ያለ ማህፀን 50 አመት ያክል መኖር ትችላለች ሆዳችን ራሱ ቢወጣ 5 አመት መኖር እንችላለን ለካንሰርና ለሌላ አይነት በሽቶች ሆዳቸውን የሚያስወጡ ሰዎች አሉ አየ ዶሪ ኮዶ ኩየ
እና የሚበላው ምናምን የት ነው የሚገባው? እሺ ሁለቱንም ኩላሊታችንን ብናጣ ሁለት ሳምንት ያክል መኖር እንችላለን። ጉበታችን ቢወጣ ሁለት ቀን በጤንነት እንኖራለን። ልባችን ቢወጣ 10 ደቂቃ ያክል እንኖራለን። ፊልም ላይ ታዲያ ምን ሆኖ ነው ጸጥ የሚሉት? ሁለቱንም ሳምባዎቻችን ቢወጡ ለአምስት ደቂቃ መኖር እንችላለን። ቆዳችን በጠቅላላ ቢላጥቀን ከ30 ሰከንድ በላይ መቆየት አንችልም። በነገራችን ላይ ሁሉም እውነት ነው። የትኛውን ነው ግን ያልጠበቃችሁት? ቆዳችን ሙሉ ቢላ 30 ሰከንድ በላይ ያሪዝቆ። ይሄ የማንጠብቀው ነገር ነው። እስኪ እናንተ ግን ያልጠበቃችሁት የትኛው ነበር? ዛ ብሎን አዳነ አሌክስ ፈገግ አይዞ እንደምን ሳይንስን ይላልሽ? ሳይንስ ምን እንደሚል ታውቃላችሁ? ከአስር በላይ ሰዎች ጋር ወሲብ የሚያደርግ ሰው የወሲብ ሱሰኛ ሆኗል። ይሄ እናንተ ባታቁትም ሰውነታችሁ ላይ የሚፈጥረው እውነት ነው። ስለዚህ ዘጠኝ ካረጉ ሱስ አይደለም። እለ እጄ ዘዓይም ልአዚም አረባ ካጆሬት ይሄን ነው ዝሙታጥያት ነው ፍቱ እንጂ እዴ። እሺ አሁን እቴ ይባላል። አንቺ ጠጅቱ እመትትየ ፓንቶቼን አትንኪ ያላልኩሽን ለምንድን ነው የወሰድሽ የምትለብሹ? አረ ትየ እኔ በህይወቴም ፓንት አጥልቄ ማለት ካላመኑ ጋሼን ይጠይቋቸው። ቼክ ቢያረጉት ጋሼ ናቸው። እሺ ሴቶች ቀለበት ሲያዝ እና እንደዛ አልሆነ መሰለሽ? ወይኔ በጣም ያስቀው። እሺ አሁን ቆይ በይ ነው የምንሄደው? የምንሄደው ቀጥታ በዚህ እንሄድና እዛ በኋላ እጥፍ እንላለን። ቀጥታ ያው ቀጥታ ስል ገብተኋላ ቀጥታማት እንዲህ ነው ግን ያው ቀጥታ እንሄድና ከዛ እንዲህ ወደ ግራ እንጣጠፋለን። ኦኬ እሺ በቃ ምግቡም ደርሷል። ምግብ በልተን እንሄዳለን። ምግቡ መጣ እንዴ? ግራኝ ምኛለሁ እኮ ብታይ ግራ ነው መላ አሁን እንዲህ ነው መላ ገብቶ ቤንጂ ልበላበት ነበር ቀለበት እንዳይቆሽሽ ብዬ ነው። በላሉ በላሉ በብሉ እናንተ ፋይናሊ ቀለበት እንዳሰርች ነገርሽ ነሽ አሉ። ደግሞ እኮ ጥፍራቸው ምናምን ደግሞ ሲሰሩ በጣም ያዝናኑኝ እህቶቻችን ይመሳሱ። ግን አልኪዳን አንድ ወንድማችንን ሰርፕራይዝ አድርገዋለች። እስኪ አብረን ው ሄሎ ወይ ሰላም እንዴት ነህ? አሉ ቃል እየነሽ? አዎ ቃል ኪዳን ነኝ። ወይኔ ማርያምን እንዴት ነሽ? ሰላም ነው? እግዚአብሔር ይመስገን ሰላም ነው። ወይኔ በጣም ነው ሽማ መሰግነው ስለደወልሽኝ። በጣም ነው ማክብርሽ። እግዚአብሔር ይስጥልኝ ስለደወልሽ። አሜን መልካም ልደት ይሁንልሽ። በጣም ነው ማመሰግነው ቃልዬ። በጣም ነው ማመሰግነው። ሳከር እባላለሁ የደብረዘይ ልጅ ነኝ። አሁን እኮ 5 ደቂቃ አልሞላኝም። በጣም ረጅም ጊዜ ሆነኝ ታውቂያለሽ። አንቺን ስፈልግን በቃ እድል አላገኘሁም እና በጣም ነው ማመሰግነው። እግዚአብሔር ያክብርልኝ። እሺ እና ልደት ይሁን ነበረ የዛን ቀን ነበር ድምፅሽን መስፋት የፈለግኩት። አዎ ልክ ነሽ እንዳልክ ነው። እና የዛን ቀን ልደውልሽ ብዬ በቃ ስልክሽን አጥቼ ነበረ። አሁን ስላገኘሁሽ በጣም ደስ ብሎኛል። በጣም ነው ማከብርሽ። በርችልኝ፣ እግዚአብሔር ይጠብቅሽ። በጣም ነው የምወድሽ። አመሰግናለሁ። እግዚአብሔር ያክብርልኝ። እሺ እናት። እሺ እሺ። አመሰግናለሁ። በልደታችሁ ቀን የምትወዱ ሰው ደውሎ ዋው ማሽ ሞር ሪስፔክት እውነት እቺ ፊሊንግ እኔም ሰሞኑን የሆነ የማልጠብቀው ሰው ደውሎልኛል እና ፈጣሪ አክብርልኝ እንጂ በጣም አመሰግናለሁ። አልገባችሁም ምን ያህል ብርታት እንደሚሰጣችሁ፣ ምን ያህል ሞቲቬት እንደሚያደርጋችሁ። ብቻ እንኳን ደስ አለ ወንድማችን። በተመሳሳይ አስቴር አወቀም ደግሞ ሰርፕራይዝ ተደርጋለች። አስቴር አወቂ ዘ ሌጀንድ ዋው ግን እውነት ትልቅ ሰው ማክበር ትልቅነት ነው። አቤት አማርኛ ኬት ኬት ነው የሚዘንበው። እሺ እስኪ ቴዲ ደግሞ አዲስ ዘፈን ስማ። ሙሉ ቪዲዮን እንግዲህ የራሱ ዩቱብ ቻናል ላይ ታገኙታላችሁ በ3 ሰዓት ውስጥ 86
ሶስት ቀን ቀረው፣ ሁለት ቀን ቀረው፣ አንድ ሰዓት ቀረው ምናምን የለም። እንደ እሱና ሮፍናን አንዴ ነው ቡም። ስለ መብራቷ ጉዳይ ግን እኔ ሁሉ ይል ለተመችተኛለች እ መብራቷ ፓርት ግጥም ለእያንዳንድ ቲክቶከር መጨረሻ ታፕ ለ10 ለ15 ሰዎች ሼር አድርጉ። እኔም ፉላ ዝጋችን ፉላ አድርጉ፣ ፉላ አድርጉ። አለምዬ ነው ያዝ አለምዬ በርሙላ ታፕታፕ ጊፍተሮቻችንን ያዙልን፣ አለምዬን ያዙልን። ይኸው እንደ አባት እንደሚያዩት እንግዲህ አዳሩ ሲቀባጥልብ የሚያረው የሚሸግር የመሮ ተገምጠውስ ይህ መንፈስና ነው የሚሆንባቸው። ዲ ረ ወገን አለ እኮ በቃ አለ አለ የሚሉ ሰዎች አሉ። በቃ ለእነሱን ተውላቸው። እኛም ደግሞ የሆነ በራሳችን ቅርጽ ብንመጣ ባይኒ መላው ግን ከጣማችሁ ወር ሙሉ ለምን ታብታብ አትሉም? መብታችሁ ነው። ኤኒዌይ ዛሬ ቪዲዮቻችን ይህን ይመስሉ ነበር። አይሆፕ ከኔ እኩል ፈታ ዘና እንዳላችሁ ሀሳብ አስተያየታችሁ፣ እንዲሁም የተመቻችሁን ቪዲዮ ኮመንት ላይ አስቀምጡልኝ። ቪዲዮ ላይክ አንሷል ካላችሁ ላይክ እያረጋችሁ ቪዲዮ ለወዳጅ ዘመዶ ሼር ማድረግ ከፈለጉ ሼር ምልክቷን ትነኩትና ከየትኛው ሰከንድ ጀምሮ እንዳለውን ትመርጡለታላችሁ። ሰከንድ እንታዩና ከዛ ሼር ታደርጋላችሁ። ሰው ያን ቪዲዮ ሲከፍተው ከሚያስቀው ፓርት ጀምሮ ነው የሚያየው፣ ከፈለገ ሙሉ የሚያየዋል። በዚህ አይነት መልኩ ቪዲዮ ሼር ማድረግ ይችላሉ። ከኔ ጋር በሌላ ባህሪ ፈታ ዘና የሚያረጋችሁ ቪዲዮዎች እንገናኛለን። እስከዛው ድረስ ፒስ።